ጤና ይስጥልኝ፣ እንደምናደራችሁ። ዛሬ የምንገኘው ደብረ ብርሃን መናኸሪያ ነው። ደብረ ብርሃን መናኸሪያ ያለውን ሁኔታ ለማስቃኘት ነው። የተለያዩ የቦታ ስሞች ሲጠሩ ታያላችሁ፣ የሰውን እንቅስቃሴ ትሰማላችሁ። ግን እስኪ የቦታዎችን ስም ሲጠሩ ላሰማችሁ። ግን ብዙ የምንነጋገረው ስለ አመራርም የምንነጋገረው አለ፣ ራስን ስለመምራት፣ ህይወትን ስለመምራት ሲጠሩ የቦታዎችን ስም አትሊስት የቦታ ስም ቢያንስ የቦታ ስም ትሰማላችሁ ማለት ነው። መጀመሪያ የነበረኝ ሀሳብ ይሄ ቪዲዮ በአማርኛ ይሰራ በእንግሊዝኛ የሚል ነበር። በአማርኛ መሰራቱ ትክክል ነው። ምክንያቱም አማርኛ ያው ስለ ደብረ ብርሃን መናኸሪያ ወይም ስለ ደብረ ብርሃን ሁኔታ ሊጨነቁ የሚችል ሊመለከተው የሚችል የደብረ ብርሃን የአማርኛ ተናጋሪው ነው ብዬ ስላሰብኩ ነው ማለት ነው። አማርኛ ያው ይጨልማል፣ ግን እያንዳንዱ ሰው በየመኪናዎቹ ጋር እየሄደ እንትን እያለ ነው፣ እየፈለገ ነው። ነዋሪ ተሰማን፣ ሞላሌ ሰማን፣ ምንጃር ሰማን። እስኪ የት ነው? ነዋሪ ነው። አንድ ቀን ራስ አበበ አረጋይ ሆቴል መሄዳችን አይቀርም። እሺ፣ ይህ ነዋሪ ነው። በርኖስ ሆቴል ማዶ ይታየኛል። ብዙ መኪና ነው የሚታየው፣ ግን ገና እየጫኑ አይደለም። 11 ሰዓት ነው። በነገራችን ላይ ስለ አመጣጤ ለመናገር 10 ሰዓት ነው ከእንቅልፍ የተነሳሁት። እያሟሟቀው ስፖርት እየሰራ የት ነው የመኪና መራቤቴ? እሺ፣ አለም ከተማ መራቤቴ ነው። ይህ መራቤቴ ነው። የት ነው የመኪና? ይህ ሞላሌ ነው። ይህ መኪና ሞላሌ ነው። እንደውም ጥሩ ነው የጠየቁት፣ ይናገራሉ። ስለዚህ 10 ሰዓት ነው የተነሳው ከእንቅልፌ። 10 ሰዓት ተነስቼ ምን አደረግኩ? አሟሟቅኩ። ዩኒቨርሲቲው ጋር ደብረ ብርሃን ዩኒቨርሲቲ ሄድኩ። ትንሽ አሟሟቅኩ፣ ምንም ሰው አልነበረም። ስለዚህ ምንድን ነው ያደረግኩት? እያሟሟቅኩ ሄድኩ። አንድ ቪዲዮ ሰራው ዩኒቨርሲቲው ጋር ሆኜ የሰራሁት ትዝ ያለኝ ፕሮፌሰር መስፍን ወልደማርያም አንድን እንግሊዛዊ በጡጫ የመቱበትን ክስተትና ኢትዮጵያውያን ምንም ዘረኝነት የበታችነት እንደማይሰማን ለመግለጽ ያደረኩት ነው። ከዛ ቀጥሎ ወክ እያረኩና እየሮጥኩ ወክ እያረኩ ማለት ይቻላል ጠባሴ የድሮ ባህር ኃይል የነበረበት ነው። ለማታውቁት ትልቅ ቦታ ነው፣ ዝነኛ ነው። በኢትዮጵያ ታሪክ አደፍርስም ላይ ተጠቅሷል። ወታደር ማሰልጠኛ ነው። ከዚያ ጠባሴ ላይ እየሄድኩ ምን አደረግኩ? ወክ እያረኩ የቀረጽኩት በህይወቴ ተጽዕኖ ያሳደሩብኝ 10 አሜሪካውያን የሚል ቪዲዮ ሰራሁ። የተለያዩ አሜሪካውያን ተጽዕኖ ያሳድሩብኛል፣ ወደፊትም እኔም ተጽዕኖ ፈጣሪ ለመሆን እቅድ አለኝ ማለት ነው። ስለዚህ እሱን ቪዲዮ እየሰራሁ ድልድዩን አልፌ ወደ መምህራን ኮሌጁ ጋር ስደርስ 11 ደቂቃ ይሁን ቀርጬ እሱን ዘጋሁ እና ሁለቱን የመጀመሪያዎችን ቪዲዮዎች የቀረጽኩት በአማርኛ ነው ማለት ነው። ሌላም ነገር እነግራቸዋለሁ። አሁን የተለያዩ ቦታዎችን እኔ ደብረ ብርሃን መናኸሪያ ወአለይኩም ሰላም እየተባባሉ ነው። ሚፍታህ ነጭ በነጭ ነው የለበሰው። የረመዳን ሰሞን ነው። ደሴ ኮምቦልቻ አለ። ይሄ አዲስ ጭማሪ ነው። እስካሁን አይቼ አላውቅም ነበር። ደሴ ኮምቦልቻ መኖሩ በጣም የሚገርም ነው። እስካሁን ኖሮ ስለማያውቅ ነው የሚገርመው። ግን እዛ ይገርም ነው። እሺ፣ አንደኛ እሱን ጠዋት ስለ አነሳሴ ስለ አመጣጤ ነገርኳችሁ። መኪና እንዳይገጨኝ ጠንቀቅ እያልኩ ቀርጻለሁ ማለት ነው።
አሁን እየነጋ ነው። ስለዚህ ሌላው የምነግራችሁ ነገር በደብረ ብርሃን እና ተጉለት አካባቢውን ለማታውቁ ሰዎች አንዳንድ መረጃዎች እነግራቸዋለሁ። የምነግራችሁ መረጃ እዚያ ጋር በጣም ሰው በዝቷል። የት እንደሆነ ልጠይቅና እነግራቸዋለሁ። ተጉለት የሚባለው ለምን መጣ? ሶስት መላምቶች አሉ። የት ነው ይሄ? ትኬት የቆረጠ ነው? ማንም ሰው ይሄዳል? በብዛት መሀል ሜዳ ነው አሉ። መሀል ሜዳ በብዛት ትኬት ተቆርጦ ነው የሚካሄደው ብለዋል። እና ተጉለት ሸዋሮቢት አጣየም አይደለው? አጣየና ሸዋሮቢት ሰላም ያርግልን። ባለፈ ትንሽ አለመረጋጋት ነበር። እና ተጉለት ለምን ተባለ የሚለውን ነገር ተጉለት አንደኛ ህዝቡ በጣም ስለሚተጋ ለአገሩ ልማት ተጉለት ለማለት ነው። እና ሌላኛው አጼ ዘርዓ ያዕቆብ እዚህ በነበሩ ጊዜ ወደ ግሸን የሚሄዱበት መንገድ ስለነበራቸው እዚያ ሄደው ከመምጣታቸው በፊት አንድን ሰው ቤተክርስቲያን እንዲያሰራ ይነግሩታል። ደብረ ምጥማቅን አሰርቶ ይጠበቃቸዋል። በጣም የምታምር ከህዝቡ እንጨትም ሰንበሌጥ ማዋጥቶ ከዛ ይቺ ቤተክርስቲያን በጣም አማረች እና በስምህ ትሰየም ብለው ተጉለት በእሱ ስም ተባሉት ይባላል። ሶስተኛው ግን ቃሊቲ መናሪያ የሚለው እየሰማች ሶስተኛ ተጉለት ስያሜ ለምንድን ነው? ተጉለት የተለያዩ ሰዎች ከዚህ አካባቢ ተሰደው ወደ ሌላ ሀገር ስለሚሄዱ ተሰደውም ቃሉን ላትወዱ ትችላላችሁ። ከዚህ አካባቢ ተንቀሳቅሰው ወደ ሌላ ሀገር ሲሄዱ ተጉለት እዚያ ሄደው ሲከፋቸው ወደዚህ ተጉልቴ ልመለስ ይላሉ። ወደ ጉልታቸው ወደ ርስታቸው ወደ ሀገራቸው ይመጣሉ ማለት ነው። ያም ሀገራቸው ነው። በእርግጥ ወደ ትውልድ ቀያቸው ይመለሳሉ። እነዚህ ሶስት መላምቶች አሉ። ደብረ ብርሃን የተባለበት ስያሜም አለ። ደብረ ብርሃን አንደኛ ብርሃን በአጼ ዘርዓ ያዕቆብ ዘመን ስለወረደ ንጉሱ የኔ ፍርድ ትክክለኛ ነው ብለው በእስጢፋኖስ ላይ ያሳለፉት ፍርድ ትክክለኛ ነው ብለው በማመናቸው የተሰየመ ይባላል። ሁለተኛ እስጢፋኖስ ራሳቸው እኛ ትክክል ስለሆንን ነው የወረደው ይላሉ። ሳይንሱ ደግሞ ሀሊስ ኮሜት በዚህ ስላለፈች ነው የሚለው። ሀሊስ ኮሜት በዚህ ስላለፈች ነው። በእርግጥ ያችን ያዩ ደብረ ብርሃን ብለው ሊሰይሙ ይችላሉ ይላል። ይህን ስያሜ እንነጋገር። አስር ሰዓት ለምን ተነሳው? እቺ ማስተባበሪያ ቢሮ መሰለች። በጠዋት ስለመነሳት አብዛኛው የሚነሱት በእንቅልፋቸው አስር ሰዓት ነው። ሚሊዮነር የሚነሳው በብዛት አስር ሰዓት የሚነሳበት ምክንያት 18 ሰዓት ስለሚሰሩ ነው። ሌሊት 10 ሰዓት ወይ 4 ኤም የሚባለው የሚነሱት 18 ሰዓት ስለሚሰሩ ነው። እና 18 ሰዓት መስራት ማለት ምንድነው? 18 ሰዓት ሰራችሁ ማለት ስኬታማ ትሆናላችሁ። በጠዋት ተነስቼ ምን እሰራለሁ የሚለው እንቅስቃሴ ልትሰሩ ትችላላችሁ፣ ቁርስ ልታዘጋጁ ትችላላችሁ። ግን አንድ እዚሁ ነው ሰው እየጠበቁ ሰው እየጠበቁ አይደለም፣ ትንሽ በዕለቱን የመጀመሪያው ውሸት ዋሸው ማለት ነው። እና በእናታችሁ እና እኔ ያለኝ ሀሳብ እነዚህ ቅጥቅጥ የሚባሉ መኪኖች ቀርተው የተሻለ እንደ ኮስተር አይነት ቢመጣ ምን አለ? አይመቹም፣ ይሞቃሉ። ለትራንስፖርት ለህዝብ ማጓጓዣ አይደለም የሚዘጋጁት፣ መጀመሪያ የተዘጋጁት ለጭነት ነው። እና እዚሁ ተቀጥቅጠው ነው የሚሰሩት። ይሄን ሀሳብ አለኝ። በጠዋት 10 ሰዓት ተነስታችሁ የምትሰሩት ስራ ፌስቡክ ላይ መጣድ ወይ ምናምን አይደለም። እና እንደ ማንበብ ኳድራንት ቱ አክቲቪቲ የሚባሉት ጠቃሚና አጣዳፊ ያልሆኑ ማንበብ፣ ትስስር መፍጠር፣ የአምስት ዓመት እቅድ ማውጣት፣ ያለፈውን ስራችንን መገምገም አይነት ነገር ልንሰራ እንችላለን ማለት ነው። እና በጠዋት ተነሱ፣ ስፖርት ስሩ። ከዛ ስኬታማነት በራሱ ጊዜ ይመጣል። 18 ሰዓት ስትሰሩ ሞላሌ እያለ ነው እየጠራ ነው። እሺ ትኬት ተቆርጦ አይደለም ማለት ነው። ትኬት ተቆርጦ መስሎኝ ነበር። ለማንኛውም ሌላ ቀን ለምትመጡ 11 ሰዓት ነው የመጣ ነው። 11 ሰዓት መናኸሪያው መከፈቱ ትልቅ ነገር ነው። እስከ ዛሬ 12 ሳይሆን አትክፈቱ ተብሎ ሰው መኪና መውጣት ክልክል ነው ተብሎ ነበር ማለት ነው። እያያችሁ እስኪ የሚንቀሳቀሰውን ሰው የሚንቀሳቀሰውን ጋቢ ለብሰዋል በብዛት። ስለዚህ ይህን ከጠቀስኩ ዘንዳ ሌላ የምጠቅሰው ምንድን ነው? በጠዋት መነሳትን ጉዳይ
ጠዋት አነሳሴ እንዴት እንደነበረ እና እኔም ለስኬታማነት ነው የሚጠቅመኝ አስሩ ስኬታማ እንደሆነ ያገዝኛ አሜሪካውያን ነገርኳችሁ። ከዚያ ቀጣይ ስለ ደብረ ብርሃን እና ተጉለት ነገርኳችሁ። መንገድ ላይ ስመጣ ያየሁት የተለያየ ጽዳት የሚያጸዱ እናቶች አሉ። ከጠባሴ እስከ ደብረ ብርሃን ያው አንድ ሰዓት እስካሁን ስፖርት ሰርቻለሁ። ሰዎች መናኸሪያውን አይተናል። እንግዲህ ወሬ የማበዛውባችሁ እያሳየኋችሁ ልሂድ። የሚያጸዱ ሰዎች አይቻለሁ። የተለያዩ ሌሎች መንገደኞች አልፎ አልፎ አይቻለሁ። በሌሊት ስለተነሳ ነው መንገደኞች ያየሁት። ያላየሁት ብዙ ያላየሁት ለዚያ ነው። ጨልሟል፣ ስቲል ጨልሟል። ውጭ የአዲስ አበባ መኪና ነው ያለው። የደብረ ብርሃን መናኸሪያ ድሮ ይሄ አልነበረ። የተኛው እንደነበረ አሳያችኋለሁ። አሁን ጥሩ ማየት የሚቻለው ነገር እንትኑ ነው፣ ሙዝ እና ብርቱካኑ የሚሸጠው በጥሩ ሁኔታ እዚህ ተዘጋጅቶ ይታያል። የደብረ ብርሃን መናኸሪያ ድሮ እዚህ ጋር አልነበረም። እውነት ለመናገር እዚያኛው ጋር ነበር። አሁን በርኖስ ሆቴል የሆነው ፊት ለፊት የዛሬ 15 ዓመት ምናምን፣ እሱን ላሳያቸው። አሁን ፖሊስ ጣቢያ ግቢ የሆነው ማለት ነው። ፖሊስ ጣቢያ ግቢ የሆነው የድሮ መናኸሪያ ነበር እና እዚያ መናኸሪያ ነው መጀመሪያ ከሀገሬ መጥቼ፣ ሀገሬ ነው የሚባለው ከተወልድቄ መጥቼ ከሳሲት ሲያረፍኩት እና አሁን በርኖስ ሆቴል የሆነው ቡና ባንክ ምንም አለበት ይሄ ነው። መኪኖች ምናምን ይታያቸዋል እና ለመጀመሪያ ጊዜ መጥቼ ያረፍኩበት መናኸሪያ ይሄ ነው። ከዚህ ፊት ለፊት እዚያ አሁን የቆምኩበት ላይ ብርቱካን፣ ሙዝ የሚሸጡ ነበሩ። መጀመሪያ ወርጄ ከመኪና ወርጄ ያደረኩት ነገር ቢኖር እዚህ ጋር ፊት ለፊት በየአይነት ቤት ነበረች እና ከመኪና ወርጄ ያደረኩት ቁጭ ብዬ ዘመዶቼን ወይም የሀገሬን ተማሪዎች ስጠብቅ ስራ ከመፈታ ብዬ ሴትዮዋን ምንድነው ያደረኩት ባለ እንትኗን የጠየቅኳቸው እስኪ ባካችሁ ሙዝና ብርቱካን ልሽጥ አልኳቸው። ገና አገሩን መርገጤ ነው። በእርግጥ ከዚያ በፊት ለአንድ ለሁለት ቀን መጥቼ ነበር። ስምንተኛ ክፍል ሆኜ የዚያን ጊዜ ዘጠነኛ ክፍል ነኝ። ከዚያ ሙዝና ብርቱካን ልሽጥ አልኳቸው። በትንሽ ቅርጫት ሰጡኝ። መናኸሪያ ውስጥ እየወሰድኩ ያን ሙዝና ብርቱካን ሸጥኩና የአገሬ ልጆች አገኙኝ። ገረማቸው። አንተ እኮ ለመጀመሪያ ጊዜ መምጣት ነው እዚህ ከተማ፣ እንዴት ነው የምሸጠው አሉኝ። ከዚያ ያንን ሸጥኩና ከዚያ በኋላ ብዙ ነገር ሸጫሉ። ኤርሚያስ አመልጋ በቅርቡ 22 ካምፓኒ ነበረኝ ይላል እንጂ የእኔ 30 ሳይሆን አይቀርም። በዚህ ይመራለሁ። ሌላ ደግሞ በሁለት ወር ውስጥ 47 መስሪያ ቤት በማመልከት የምመራ ኢትዮጵያዊ ሳልሆን አልቀርም እና የስራ ቅጥር በኋላ ስራ ወጥቶ ከቅጥር ስራ እስክንወጣ ድረስ እሱን ነገር አስታውሳለሁ። ሌላው እዚህ ቦታ ላይ ምግብ፣ ዳቦ ምናምን የሚሸጥበት ቦታ ነበር። ጉልት ይባላል። እሱ ጋር ጉልቱ ላይ ምንድነው ያደረግነው ዳቦ ሁለት ጢብኛ የሚባሉትን ዳቦዎች ገዛሁ ማለት ነው። ሁለት ጢብኛ የሚባሉትን ዳቦዎች ገዝቼ 25 ሳንቲም ነው 50 ሳንቲም ነው ክብ ናቸው። አንዱን በልቼ ጠገብኩ። አረንጓዴ ፎጣ ነው የለበስኩት። ይህንን ብሎጌ ላይ ጽፌ ያለው ዘ ቦይ ዌሪንግ አረንጓዴ ፎጣ ብዬ ነው። አረንጓዴ ያልኩበት የራሱ ምክንያት አለው። ግሪን ነው አረንጓዴ በእንግሊዝኛ፣ ፎጣም ስካርፍ ነው። ግን ዘ ቦይ ዌሪንግ አረንጓዴ ፎጣ የሚለው ላይ ታገኙታላችሁ። እሱ ላይ ምንድን ነው ያልኩት፣ እየተመለስን በዚያኛው በዜብራው ጋር እናወራለን። በዜብራ አይደለም ዚብራ ነው፣ አሜሪካን የሚሉት ዚብራ ነው የሚባለው። ከዚያ አምቡላንስ ኢዝ ካሚንግ አን አምቡላንስ ያለጋ ጊዜ መኪና ልበላት በአማርኛ ና ከዛ ጢብኛውን ገዝቼ እየበላው ይላለ ሸራ እየሰሩ ሰማያዊ ህንፃ ደሴ በር ይታየናል። አስመራ በር ነበር ድሮ። አስመራ አሁን ቀርቶብናል ማለት ነው፣ ወደ ደሴ በር ሆኗል። ነገ ሸዋሮቢት በር እንዳይሆን ጸልዩ።
እሺ ከዛ በኋላ ጥብኛውን አንዱን በልቼ አንዱን አረባ ኮት ማማኒ ጥብኛው ጠግቤ ያለው አንዱን መልሱልኝ አልኳቸው። አገሬ የት ነው አለ ሳሲት ቂራል እና እንዳንተ ሀገር ምስሉ ነው ደብረ ብርሃን አይመለስም፣ የተሸጠ ዳቦ አይመለስም ከአጠገብ ይጠፋል። እኔ በኋላም ገዛውታለሁ አሁን ይህን ተሸክሜ ምዝገባ ምናምን እንዴ ልዙር ብዬ መስላቸው ማቅል ነገር የለም ከአጠገብ ያጠፋም ጥፋለሁ። ከዚያ ምንም ብለማመጣቸው እምቢ ስላሉ ያንን ታቅፌ ወይም ኪሴ አድርጌ ሰማያዊ ጃኬት ነበረች፣ ሰማያዊ ነው ቀይ ጃኬት እና ሰማያዊ ሱሪ ነበረች። እነሱን ለብሼ ዳቦይን ይዤ ወደ እንትን ሄድኩ ማለት ነው፣ ወደ መሄድበት። የተሸጠ ምግብ እንዴት ነው የማይመለሰው? ግን ምን ሀገር ነው ግን ደብረ ብርሃን? ኧረ ተው ግን እዚህ ጋር ግሪንዞን ምግብ ቤት ግሪንዞን ነው ግሪንዞን ምግብ ቤት ሳይሆን ቁርስ ቤት ነው። የነ ከድር ነው። እነ ከድር በጣም አሪፍ ናቸው፣ እንግባባለን። እንትን የሸኖዎቹ ወርጅ የሚባሉት ህብረተሰብ ዝርያ ናቸው። ኦሮምኛ ይችላሉ። ኦሮምኛ እናግራቸዋለሁ። ፈያ ውልተኒ ነጉማ ቡልተኒ ምናምን ላሉ አሁን ጠዋት ስመጣ እዚህ ከመጣ እዚህ የገጠመኝ ብስኩትና ሻይ ነው። ሳምቡሳ በልቼ እንትን መከፍለው ገንዘብ አለመኖሩ ያለ መስሎኝ ጊዜ ስለሌለ ከዚያ በአስቸኳይ ታዲዮስ ጋር ሄጄ ነው ያመጣሁት እና ከፈልኩ። ደስ አላቸው በጣም። ይሄኛው ህንፃ መሐመድ አብዱል ሰመድ መልቲፕሌክስ በቅርቡ በነገራችን ላይ የደብረ ብርሃን ባለሀብት መሐመድ አብዱል ሰመድ ጋሽ መሐመድ በጣም ባለሀብት ነበር እና እዚህ መሐመድ አብዱል ሰመድ መልቲፕሌክስ ላይ የራስ አበበ አረጋይ ላይብረሪ አንደኛው ቅርንጫፍ የከተማው ቅርንጫፋችን ነበር። እኔ የከፈትኩት ራስ አበበ አረጋይ ላይብረሪ ማለት ነው፣ እሱ ቅርንጫፋችን ነበር። እሺ ይህን ካስታወስኳችሁ የድሮ መናኸሪያችን ይሄ ነው። የድሮ መናኸሪያችን አሁን ፖሊስ ጣቢያችን፣ ከትራንስፖርት ወደ ፖሊስ የገባ ነው። በጣም ቆንጆ ነው በእርግጥ። እሺ ሀሳብ እንዳያልቅብን እና ደብረ ብርሃንን እየቀረጽኩ ነው። እናንተ በእርግጥ ከዚህ አሁን ከስክሪኑ በታች ያለችው ሰብስክራይብ የምትለውን በተን ብትጫኑልኝ ይጠቅመኛል። ለምን ተመልካቾቼን አሳድጋለሁ። አሁን 1000 ሰብስክራይበር እና 4000 ሰዓት ክትትል የተከታተላችሁኝን ማግኘት ስላለብኝ ነው። ያን ካገኘሁ እይታዬን ማሳደግ እችላለሁ። እና መኪኖቹ ጀርባ ላይ በብዛት የምናየው የቅዱሳን መልአክ አብሳሪው መልአክ ጠብቀኝ ይላል። የእነሱን ስያሜዎች ነው። ይህ ሙሉ አገልግሎት ይላል። ዚብራ አሽከርካሪዎች ማሰልጠኛ ይላል። አሜሪካን ዚብራ ነው የሚሉት። ዜብራ ላይ ዚብራ አዲስ አበባ አይደለም። ድርቅ ያድርግና መድረቁን አሁንም የዚችን መኪና ጎማ እየደበደቡ ነው። እሺ ሌላ ብራና የአሽከርካሪዎች ማሰልጠኛ ተቋም ይታየኛል። ስለዚህ የተለያዩ ሀሳቦችንና ምክሮችን ከሰጠኋቸው ዘንዳ ይህናት ሆ ይላሉ። ተማረዋል መሰለኝ። መኪናዎች እየወጡ ነው። እስኪ ሌሎች አዲስ አበባ መኪና ነው በሩ ጋ ያለው። መናኸሪያው ሊቀየር ስለሚችል በነገራችን ላይ ይህ ቪዲዮ ታሪካዊ ነው። ቅድም ያየናቸው ሙስሊሞች ተሳፍረው ይሁን አይሁን አልተሳፈሩም። ይሁን ነጭ በነጭ ለብሶ እዚህ ቆሟል። ባለፈው ሳሲት ምሰላ ድንጋይ ቪዲዮ ሰርቼላችሁ ነበር። የሳሲት መኪና አንኮበር አለ። አሁን የማየት ሀገር በጣም ጠባብ መናኸሪያ ነው። እንዲሰፋ ጥረት ማድረግ አሁን እየወጡ ነው። እሱ በጣም ያስናል። እሱ ያፍናል እና ይህንን ነው የምናየው።
መንዲራ ደብረ ብርሃን ከመንዲራ ደብረ ብርሃን 6 ኪሎ ሜትር ታሪፉ 13 አይመስለኝም ግን ደረጃ 3ኛ 43 ይሆናል እንጂ 13 ሊሆን ይችላል። በጣም አሁን እያማረ መጣ። የደብረ ብርሃን አካባቢ በጣም እያማረ ነው። ሰማዩ እየለቀቀ ነው። ጨለማው እየለቀቀ ነው። ስለዚህ እና እንደ ሁሉ ነግራችሁ ያሰብኩትን ሁሉ ግን መንገድ አለብኝ ሳልነግራችሁ። መናኸሪያው ይቀየራል። እሺ፣ መናኸሪያው የማይቀየርበት እድል አለ። በዚህ ጋር ይታያቸዋል መኪኖች። ብዙ ኮሪደር አለ። ያየኝ እንጂ ይላል፣ ያየኝ እንጂ ያላየሁት የለም። ጉምሩክ ቁንጮ ልጅ አለች። ሲሳይ ፖምፕና የእኛ ቶሪ ጥገና። በዚህ ጋር ሌላ መኪኖች አሉ። መኪና የጎኑ ቁጥር አለው። የተለያየ ያስጌጡታል። እንደ ኬንያ ማታቱስ ታርጋችን እንደምታውቁት አማ ነው። እንደ ዘር ማጥፋት ላይ እንደጻፈ ሰው አማ ኦሮ ትግ የሚለውን አልፈልግም። ቢኮዝ እንትን ነው ይሄ ታርጋ አይደንቲፋይ እንድንደረግ በዘራችን አይደንቲፋይ እንድንደረግ የሚያሳየን ነው እና የሚታይ መገለጫ መስጠት አጼ ምኒልክ ይታይና እዚህ ጋ አጼ ኃይለ ስላሴ ይታይና ሁለቱም ጃንሆይ ናቸው። እሺ ቀሽት ይታየናል። አይ ሰው ለምንድን ነው አይ ሰው ያሉት? አይ ሰው ለምን አላችሁ? ምንድን ነው የለም ሰው? እንዴት የለም ግን? አብይ ጀምሮ ምን ሰው ረረረ ለምንድን ነው ያለ? እሺ ከዚያ ሌላኛው ነገር መኪኖች ደረጃ አላቸው። ከላይ ወጥቶ እየሰራ ነው። የልጅ እየጫነ ነው። ሶስተኛው ብዙ ጉዳይ ተነጋግረናል። የሀመር ቆንጆ ይታየናል። ዋው ከኢትዮጵያ ከደቡብ ኢትዮጵያ ጫፍ ቆንጆ መርጦ እዚጋ ካልዋሻ አትፍራ ይላል። ቆንጆ መርጦ መምጣቱ በጣም እኛ አካታች የሆነ ዘመን ላይ እንደደረሰ ያሳያል። አሁን እየደመቀ መጣ። በጣም እየደመቀ ነው። ይህ ቁንጫም ልጅ ሁሉም ጋር የሚገርም ነው። የማልጅ ወንግ ባላቶሪ ማለት ባላቶሪ ነው የተቆረጠው። ባላቶሪ ተቆርጦ ከላይ ቁንጮው በጣም ከፍ ያለ ነው። እሺ እና በጣም መናኸሪያው። ለማንኛውም የመጨረሻ ከሚሴ ደስ የማዋከቡ የእንትኖች ያዋክቧቸዋል። እሺ አሁን ከተማችን እንትን እያለ ነው። ድምቀቱና ብርሃኑ እየታየ ነው። የሚገርም ነው። ዛሬ ለምንድን ነው አንድ ቅድም አንድ ሙስሊም እንዳየ ነው። አሁን የክርስቲያን አባት አይተናል እና ከተማችንን ለማሳየት ሞክራለሁ። አሁን ቅድም ያልኳችሁ ጽዳቶችም አሉ። ብዙ አፕሊኬሽን ስለሰረዝ ስፔስ አለው። ደብረ ብርሃን ሪፈራል ሆስፒታል 8ኛ ክሎኛ ነው የታከምኩት ጊዜ ከዚያም ወዲህ ሳልመጣ አልቀርም። በግት እሺ፣ ትእዛዙ መድኃኒት መደብር። ይሄ ትራንስፖርት ድርጅቶች ንብረት መሰለኝ መናኸሪያው። አሁን ይቀየራል ተብሏል። እሺ፣ ባንክ ይታየና፣ ኦሮሚያ ኢንተርናሽናል ባንክ። ኦሮሚያ ኢንተርናሽናል ባንክ ከዛ እነዚህ ሰዎች ተደራጅተው ነው ከተማ ነው የሚያጸዱት። ተደራጅተው ያጸዳሉ። በጣም ጠንካራ ሰዎች ናቸው።
ማታ ሌሊት የሚሰራው አሜሪካዊ ብዛት 25% ነው ከህዝቡ። እኛ ጋር ግን ሌሊት የሚሰራው በጣም ትንሽ ነው። ግን በኩለ ሌሊት ጀምረው ሁሉ አጅብ ጋር የሚያጸዱት አለ። ከጠባሴም ከተማም እንደዚያው ነው። ስለዚህ ጠዋት ካየኋቸው ሰዎች ውስጥ ያልነገርኳችሁ የተለያየ ቤተ ክርስቲያን ሳሚዎች አይቻለሁ። እዚህ ጋር ሜጋ መጽሐፍት መደብር አለ። ሜጋ ህብረት ባንክ ሜጋ መጽሐፍት መደብር የነ ነጋሽ የነ ሰለሞን ነበር። ነጋሽ አርፈዋል። ብዙ ጊዜ አዳዲሱ መጽሐፍ እንዳነብሉ ይፈቅድልኝ ነበር ጋሽ ነጋሽ። ጋሽ ነጋሽ እንደሞተ ዘበኛው ለምንድን ነው ያልተዘጋው ብሎ ቀለማቸር ነው ህንጻ ቀውጧል። ለምንድን ነው ሜጋ የማይዘጋው? ነጋሽ ሞቷል። ነጋሽ አዲስ አበባ 130 ኪሎ ሜትር፣ ጠባሴ 2 ኪሎ ሜትር። እኔ ቅድም የሮጥኩት 3 ኪሎ ሜትር ሳይሆን 2 ኪሎ ሜትር ነው ማለት ነው። አሁን ይሄ የቻይና መንገድ ስራ አሳብቆብኛል እና ሬዲዮ ፋና የደብረ ብርሃን ቅርንጫፍ እዚህ ቀይ መስቀል ህንፃ ላይ ነው ያለው። እንደ ባትሪያችን መልካም ፈቃድ ብዙ እንቀርጻለን፣ ብዙ እንሰራለን ማለት ነው። አሁን ይሄ ቴሌ ነው። ቴሌ ይታያቸዋል። ሌላ ቀን የእንግሊዝኛ ቪዲዮ መስራት አይቀርም። ወይ ደግሞ ለዚህ 30 ደቂቃ ቪዲዮ ሰብታይትል ማስገባቱ ከባድ ነው። ለምን አንድ ደቂቃ ቪዲዮን ወደ ጽሁፍ ለመቀየር ብዙ ደቂቃ ነው፣ 20 ደቂቃ ይወስዳል። እውነት በኛ ፍጥነት ጓሳ ተጭኗል እዚህ ጋር። እሺ፣ ሌላ ነገር ይሰማል ድምፄ። ስለዚህ እዚህ ቤተክርስቲያን ጋር ችግረኞች ወገኖቻችን አሉ። እነሱን የሚሰበስቡ አዳዲስ ድርጅቶች እየመጡ ነው። እነዚያን ድርጅቶች መደገፍና እንትን ማለት አለብን። ከጎናችሁ ነን ማለት ይኖርብናል ማለት ነው። ሳናግዝ መሄዳችን ሳላግዝ መሄዴን ሳታዘቡኝ አቀሩም። ሌላ ቀን እንደማግዝ ለራሴ ቃል እገባለሁ ማለት ነው። ይህ ሲኒማ ደብረ ብርሃን ነው። ሲኒማ ደብረ ብርሃን እያረጀ ያለ ሲኒማ ነው እና ብንቀይረው ለኛው ነው፣ ብናሻሽለው ለኛው ነው። የደብረ ብርሃን ቅድስት ስላሴ ቤተክርስቲያን እንደምታዩት ትልቅ ግቢ ነው እና አሁን የራሱ ህንፃ ሰርቷል። በጣም የሚያምር ነው። የራሱ ህንፃ ስላችሁ ለቤተክርስቲያኗ ገቢ ማመንጫ እንጂ የቤተክርስቲያኗ እንትን ከውስጥ ነው ያለው። የቤተክርስቲያኗ ህንፃ ከውስጥ ነው ያለው። ይሄ ነው ህንፃ ኢትዮ ቴሌኮም ማዕከላዊ ሰሜን አዲስ አበባ ሪጅን። እሺ፣ ይሄኛውም የቤተ ክርስቲያን ህንፃ ነው። ፒቲ ፓሪ፣ ዘመን ባንክ መሬት ላይ ያሉ። ይሄ ህይወት ሆቴል ይባላል። በከተማው ቀዳሚ ከሚባሉት ዘመናዊ ሆቴሎች ውስጥ አንዱ ነው። ዜብራ አለን፣ መዘንጋት የለብንም። በዜብራ አቋርጡ። እሺ፣ ኦኬ። እንደ ባትሪያችን መልካም ፈቃድ ብያቸዋለሁ። ጠባሴ የምመለሰው በእግሬ ነው። ስለዚህ አንድ 4-5 ኪሎ ሜትር በጠዋት ተንቀሳቅሻለሁ ማለት ነው። የዛሬ እቅዴ ማትሪክ፣ በማትሪክ ምክንያት ኢንተርኔት ይዘጋል። ይሄ ቪዲዮ ትንሽ ዘግየት ብሎ ሊደርሳችሁ ቢችልም ብዙም ትኩስ ዜና እና የቆየ ዜና የሚያስብል ነገር ስለሌለው ስለ እሱ እያሰባችሁ እንዳትጨነቁ የቆየ ቪዲዮ አሳየን እንዳትሉ። ቢቆይም በአንድ ቀን ወይም ሁለት ቀን ነው ማለት ነው። ቀጥሎ አሁን አልደከመኝም። ቀጥሎ የምነግራችሁ በዩኒቨርሲቲ ውስጥ በረብሻ ጊዜ ምን ይሰማኝ እንደነበር በፊት ተማሪ ሆኜ ማለት ነው፣ አንደኛ ዓመት ተማሪ ሆኜ ምክንያቱም ጊዜው 1997 ነው። የቅንጅት ጊዜ ነው። በጣም የቅንጅት ደጋፊ ነኝ። መስጊድ ይታየናል። ድሮ ቴነሽ ሆቴል፣ አሁን ጀግኖቹ ቁርጥና ክትፎ ቤት፣ ፍርድ ቤት የነበረው በዚህ ጋር አለ። ጣይቱና ምኒልክ አዳራሽ አለ። እሱን እንደምንም ሮጥ ብዬ ቢሆን ላሳያችሁ እና ፍሬሽ ሆኜ የገጠመኝ ነገር ምንድን ነው? ፍሬሽ ሆኜ የገጠመኝ 97 የቅንጅት ወቅት ስለነበር እዛ የተለያየ ጸብ ነበር። የቅንጅት ደጋፊዎች ተብሎ በሚታሰቡትና የመንግስት የኢህአዴግ ደጋፊዎች ተብሎ በሚታሰቡት መካከል
የዛን ጊዜ የጸቡ በጣም የሚያስጨንቅ ሙድ ነበረው እና ተማሪዎች ታፍሰው ሁሉ ወደ ሰንዳፋ ወታደር ማሰልጠኛ መሄዳቸውን ታውቃላችሁ። ስለዚህ ያ ነው የደብረ ብርሃን እንትን የረብሻው ትዝታ አለኝ። የረብሻ ትዝታ የተለያዩ ጠበቆችና የህግ አማካሪዎች አሉ። የፍርድ ቤት ስለሆነ ድሮ የአጠቃላይ ሰሜን ሸዋ ፍርድ ቤት ነበር። አሁን ሰሜን ሸዋ ፍርድ ቤት የራሱ ህንጻ ስለሰራ ይሄ የእንትን ፍርድ ቤት ነው፣ የባሶ ነውራ ነው። ዳግማዊ ምኒልክ ሁለገብ አዳራሽ በዚያኛው በኩል የእቴጌ ጣይቱ ምስል አለ። እሱንም ባሳያችሁ ጥሩ ይሆናል። በጣም ቆንጆ ይመስለኛል። ቆንጆ ነው፣ ያምራል። እና በረብሻው ጊዜ ብዙ ትዝታ አለኝ። ይሄኛው የውሃ ጋኑ ብዙ ሚሊዮን ብር የወጣበት ይሄ የገበሬዎች ሁለገብ የገበሬዎች አዳራሽ ነው። እሺ፣ ይሄኛው ግቢ ማለት ነው። ያኛው ብዙ ሚሊዮን ብር የወጣበት ፈረንሳዮች ያሰሩልን የውሃ ልማት ነው ማለት ነው። እና በጣም እናመሰግናለን ፈረንሳዮች። ፈረንሳዩ ብሉ ምኒል እና የደብረ ብርሃን ከተማ እህትማማች ናቸው። ጥሩ ግንኙነት አላቸው። ከንቲባ ጽህፈት ቤት ውስጥ እዚህ ደብረ ብርሃን ማዘጋጃ ቤት ውስጥም ቢሮ ሳይኖራቸው አይቀርም። የእህትማማች ከተማ ቢሮ ማለት ነው። የኢትዮጵያ ብዙዎቹ ከተሞች የእህትማማች ከተሞች አላቸው። አዳማም አላት። ኮሎራዶ ያለች አንድ ከተማ እህት ከተማ ነች። እቴጌ ጣይቱ በዚህ በጀርባ ይህ ነገር እንደ ስቴንድ ግላስ አይነት የሚጣበቁ ነገሮች ናቸው። ይሄ የዞኑ አስተዳደር ህንፃ ነው። በነገራችን ላይ የዞኑ አስተዳደር ህንፃ ነው። እሺ። እና ከጀርባ እቴጌ ጣይቱ ናቸው። እሺ። ይህን ካልን ዘንዳ ቀጥሎ የዞኑ አስተዳደር ህንፃ ይሄ ነው። መስጊዷን ፊት ለፊት ወጥቶልናል፣ ይታያል። ጠዋት ጠዋት ወክ አድርጉ ብያለሁ። የተመጣጠነ ምግብ መመገብ፣ መታጠብ፣ ታጥቦ መብላት፣ ብዙ የተማርናቸው ነገሮች ግን የማንተገብራቸው በብዛት ስኬታማ ያልሆኑ በዚህ ጉዳይ ይመስለኛል። ስኬታማ ያልሆኑ በምን ምክንያት ነው እናውቃለን፣ ግን አንተገብርም። በሱ ነው። ስለዚህ የአዲስ አበባ ዩኒቨርሲቲ ረብሻ ጊዜ በጣም ያስጨንቃል። ሰንዳፋ የታሰሩ አሉ። ከዚያ እኔ አልታሰርኩም። ጓደኞች የተለያዩ ልጆች ታስረዋል። ፀሐይ እየወጣች ነው። በጣም የሚያምር ነው። አንድ ጊዜ ከፎቶግራፈር ዮሐንስ እሸቱ ጋር ፎቶ ለማንሳት ዳር ከተማ ድረስ ሁሉ ሄደናል። በጣም የሚያምር ነው የደብረ ብርሃን የጠዋት ሁኔታ እና በረብሻው ጊዜ እንደው በቃ አሁን እኮ የአልማ ቤተ መጻሕፍት በዚህ ገባ ብሎ ይገኛል። የጥሩ ነገር ነው እና ደብረ ብርሃን ከተማ ቁልጭ ብሎ ይታያል። በቃ ቁልጭ ብሎ። እሺ፣ ይሄ 125 ዓመታት አገልግሎት በአገልግሎት የዘወትር አገልጋዮች ኢትዮጵያ ፖስታ አገልግሎት ድርጅት ይሄ ነው ህንጻቸው። ኢትዮጵያ ፖስታ አገልግሎት ድርጅት 125 ዓመት ማገልገሉ ምን ያህል ተቋሞቻችን እድሜ ጠገብ እየሆኑ መሄዳቸው እና ኢትዮጵያ ከመቶ ዓመት አትሻገርም የሚለውን ፉርሽ የሚያደርግ ነገር ሆኖ አግኝቼዋለሁ። ሺዎች ዓመታት እድሜ ያላቸው ተቋማት እንዳሉን ሳይዘነጋ። እሺ፣ ቀጥሎ ስለዚህ የረብሻ ጊዜ ጓደኛ የማን ነው? የደብረ ብርሃን ልጅ ምስጉን። ምስጉን ምን አለ? እንዲያው በቃ አሁን እኮ ረብሻ ነው ወይ ብንሞትስ የተለያየ ነገር ቢኖርስ እያለ እንደዚህ አይነት ነገር እየተናገረ አዩ ሆስፒታል ጋር እየደረሰ ነው። የግል ሆስፒታል ነው። በህክምና ዘርፍ በጣም በጣም ጥሩ ስራ እየሰሩ ያሉ ናቸው። ምሽት ክበብ እዚህ ማርኮን ውስኪ ቤት ምሽት ክበብ ነው። ማርኮን ሀውስ መጥተናል ከነ እንትና ጋር ቅድም የረሳኋቸው ተጽዕኖ አሳዳሪ አሜሪካውያን ብዬ ከነ ኔተን ጋር ጁሊያ ማት እና አሲዮኪን ቻይኒዝ ነች ታይዋኒዝ ነች እሷ አለች። ዴቭ ሃኒ ጌጤ ዘሩ ኤርሚ ተስፋ
ማንዴ ብዙ ሁሉ ምራስ አበበ ጓደኞቻችን ሆነን እዚህ እያንዳንዱን አሜሪካዊ ሲንሸኝ ስንቀበልም አራት ጊዜ ሲንሸኝም አራት ጊዜ በተለያየ ጊዜ መጥተው በተለያየ ጊዜ ስለሄዱ እነሱን ብዙ ጊዜ ሸገር ሀውስ ምሽት ክበብና እዚህም እዚህ የተወሰነ አንድ ጊዜ ዝግጅት አድርገናል። በጣም መሳጭ ዝግጅት የማይረሳ ጊዜ ነበር። ምናልባት ተጽዕኖ ካሳደሩብኝ አስሩ አሜሪካውያን ውስጥ እነዚያንም ብታስገቧቸው ጥሩ ይሆናል ማለት ነው። ቢያንስ በእኛና በሌሎች ሀገሮች መካከል ለምንድን ነው የሀብት ልዩነት በአፍሪካና በሌላው ሀገር መካከል ያለው የሚለውን ጥያቄ የሚመልስ መጽሐፍ ስለሰጠኝ ማለት ነው ኔተን። ያም መጽሐፍ ምንድን ነው? ጋንስ ጀርምስ ኤንድ ስቲል የሚል ያሬድ ዳይመንድ የጻፈው መጽሐፍ ነው። ጥሩ መጽሐፍ ነው። ወደፊት ካስፈለገ ቡክ ሪቪው እንሰራበታለን። እሺ፣ ድሮ ኦሪየንታል ቁርስ ቤት፣ አሁን ግን ካፌና ሬስቶራንት ሂሩት። እሺ፣ ሌላው ተከስተ ህንፃ እዚህ ጋር ይታየናል እና የደብረ ብርሃኑ ልጅ ምስጉን እኛ እኮ በቃ እንደዚህ በዚህ ሁኔታ በፍርሃት በተለያየ ጭንቀት የተለያዩ ሰዎች በቃ የሚያሳድዱን ጊዜ ላይ ነው ያለ ነው። አንድ ፊት ፌዴራል ፖሊሱ ምኑ ተማሪው ታስሮ ባለበት ሁኔታ እያለ የመጨረሻ የጭንቀት ወሬ ያወራኛል እና ከዚያ ያንን ካያረግን በኋላ ምንድነው ያየሁት? ሽንት ቤት እንሂድ ተባለና ሽንት ቤት ሄደን መጀመሪያ ምስጉን ገብቶ ወጣ። አብረን ነው ቀድሞኝ ወጣና እኔ ደግሞ አንድ የተወሰኑ ሴኮንዶች በኋላ ስወጣ ኮርነሩ ላይ ሆኖ ምስጉን ጋም አለኝ፣ ያዘኝ። በቃ ሲይዘኝ ድንግጥ አልኩ። ለምን የተለያየ ጭንቀት ወሬ ነበር ሲሞላኝ ነበረው። ሼል ሰፈር ደርስና በነገራችን ላይ እና የጭንቀት ወሬ ሲሞላኝ ስለነበር በቃ ድንግጥ አልኩ። ድንግጥ ስል አይዞህ አለኝ። እንደዚህ ነው የሚይዙት እና መጨረሻ እነዚህ ነገሮች የሚያስደነግጡ ጊዜዎች ናቸው። ፍርሃት እሱ ስለ እሱ ማውራት ይኖርብናል። ፊር ዳዝንት ኦቨርዌልም ዩ ዩ ኦቨርዌልም ዩርሰልፍ ራስህ ነው እንጂ ፍርሃት አይደለም የሚያርበደብድ የሚያጨናንቅ የሚል ጥቅስ ማን ነበር ያለው? አንድ አሜሪካዊ ወይም እንግሊዛዊ እንደዚያ ብሎ መቼም ከአሜሪካና እንግሊዛዊ ሌላ ነበር። አንበሳና ሚዳቋ በጣም የቡና ቤት ስዕሎችን አስታወሰኝ። ቆንጆ ነው። ስለዚህ ፍርሃት ምንድን ነው የሚለው ላይ ከተነጋገርን ዘንዳ ምስጉን በጣም አስጨነቀኝ፣ ጋም አለኝ። ይሄ የአዴፓ ማዕከላዊ ጽህፈት ቤት ይላል። እሺ፣ የሙሉ ወንጌል ቤተ ክርስቲያን የፌዴራል የግል ድርጅቶች ኃይለማርያም ማሞ ትምህርት ቤት በዚህ ነው ትምህርት ቤታችን። ኃይለማርያም ማሞ የጦር ገበሬ ፈረሱን እንደ ሰው አስታጥቀው ስሪ የተባለለት። እሺ፣ እሌኒ ምግብ ቤት በጣም ያምራል። እዚህ ጋር ህይወት ቡልጋ ፌመስ ነው። ሌላኛው ነገር አሽከርካሪ ማሰልጠኛ ደብረ ብርሃን 30 ሰልፍ አይቀርም። ኧረ ተው ቀንሱት፣ ተው ተው። እኔ እንግዲህ ቪዲዮ ደብረ ብርሃን ጠባሲ እስክደርስ ካደረሳችሁ በጣም እድለኞች ናችሁ ማለት ነው። ሚኒሊክ አደባባይ እየደረስን ነው። ሚኒሊክ አደባባይ የአዲስ አበባ አይደለም፣ የደብረ ብርሃኑ ነው። አደባባይ አሁን የደብረ ብርሃን ዩኒቨርሲቲ ካምፓስ ሲሰራ እንትን እያለ ሄዳ ይገነባል ተብሏል። ግን ቦታው መገንጠያ ማዕከል ይባል የነበረው ቦታ አሁን ምኒልክ አደባባይ በመባሉ በጣም ደስተኞች ነን። የድሮ ማረሚያ ቤት በዚህ ጋር ከጣሊያን ጊዜ ጀምሮ የነበረ ማረሚያ ቤት የታሳሱ ግርግርና መዘዙ ብርሃኑ አስረስ ሳይቀር በጣም የሚበርድ እንደነበር ገልጸዋል። ብርድ የነበረው ለምንድን ነው? በጣም አገሩ ቁር ስለሆነ አንድ ሰው ይተኛል በብርድ ልብስ ተጠቅልሎ፣ ሌሎቻችን እናሞቃለን። አንዱ ተኛ አንዱ አሟቂ ነው ብለው ገልጸው ነበር። ምኒልክ አደባባይ እዚህ ይታያቸዋል ይመስለኛል። አዲሱ የፍርድ ቤት ህንጻ እዚህ ጋር ነው። ግንባታዎች በጣም ተጧጥፈዋል እና
ማረሚያ ቤት በዚያ ነው። እዚያ ማረሚያ ቤት ከአዲስ የደብረ ብርሃን ዩኒቨርሲቲ ካምፓስ እየተሰራ ነው። የአንጎለላ ካምፓስ ምን እንደሆነ አላውቅም። እንግዲህ የበጀት ጉዳይ ይሆን የምን እዚህ ፍርድ ቤት ስለሆነ የተለያዩ የህግ አማካሪዎችና ጠበቆች ቢሮ ከፍተዋል። እሺ፣ ጌትቫ ሆቴል የጌጤ ቋሚ ሆቴል ነው። በጣም ከተማ ውስጥ ክላስ ያለው ሰው ነው የሚገባው። በጣም ከፍ ያለ ቦታ ያላቸው ሰዎች እዚህ እንደሚገቡ አይጠረጠርም። ሆቴል ደግሞ ትልልቅ ቦታ፣ እንደዚህ ፎቢያ ያለበት ኮምፕሌክስ ያለበት ሰው ላይመጣ ይችላል። እና ጌትቫ ሆቴል ድሮ ኤቫ ሆቴል ነበር፣ አሁን ጌትቫ ሆኗል። አዶኖ ለምን ለውጡ እንደመጣ። ደስ የሚል ቦታ ነው፣ ጸጥ ያለ ቦታ ነው። ከአዲስ አበባ ቢሆን መታችሁ ታሳልፎ አንድ ቀን ሁለት ቀን ጥሩ ይመስለኛል። ማለት ጥሩ የሆነ ሁኔታ አለ። አጼ ዘርዓ ያዕቆብ ትምህርት ቤት እዚያ ጋር ይታይ ነው። ጽዳቶች አሁንም ስራ ላይ ናቸው። እነሱ 25% አሜሪካውያን የማታ ሽፍት ይሰራሉ፣ የማታ ፈረቃ ብያለሁ። እኛም ሀገር እንደዚህ ማታ የሚሰራው ሰው መጨመር አለበት። እሺ፣ ሆቴሉ ይሄውና፣ በጣም ቆንጆ ሆቴል ነው። ያው እሺ፣ ከዚያስ ስለ ስኬታማ ሰዎች ሰባቱ ልማዶች ወይም ሰቨን ሀቢትስ ኦፍ ሃይሊ ኢፌክቲቭ ፒፕል ከአሁን በፊት አንድ ቪዲዮ ሰርቻለሁ። ስኬታማ ሰዎች ምን አይነት ልማዶች አሏቸው በሚለው ላይ እሱን ቪዲዮ እንድታዩት በአክብሮት እጋብዛለሁ። የተለያዩ ቪዲዮዎች የሰራው ነው። አሁን ለጊዜው ገና የእኔ ቪዲዮ በምን ጉዳይ ላይ የሚያጠነጥን ቪዲዮ ለቃለሁ የሚለው ገና ግልጽ ሆኖ አልወጣም እና በሆነ ጉዳይ ላይ እየነጠረ ይወጣል የኔ ስፔሻላይዜሽን። አሁን ግን ብዙ ነገር ነው የምሰራው። የመጣልኝን እሰራለሁ። በቀን ሁለትም ሶስትም አጫጭር ቪዲዮ ለቃለሁ። ከሶስት ሰዓት የፈጀ ቀጥታ ያስተማርኩት የቤሲክ ራይቲንግ ስኪልስ ቱቶሪያል እሱ ቱቶሪያል 24 ፔጅ ሃንዳውት ያብራራሁበት መልመጃዎች የሰራሁበት ነው። እሱን እንድታዩት ከእሱ ቀጥሎ ይመስለኛል እንትኑ ነው ቅድም ያልኳችሁ የስኬታማ ሰዎች የእጅግ ስኬታማ ሰዎች ሰባቱ ልማዶች የሚለው ቪዲዮ አንድ ሰዓት ከአራት ደቂቃ አለው። ያኛው ሶስት ሰዓት ነው። እሺ፣ ይሄ ወደ ደብረ ብርሃን ብርድ ልብስ ፋብሪካ መገንጠያ ነው። መንገዱ እንደ አዲስ እየተሰራ ነው። በፊት ትልቅ ማስታወቂያ ነበረው፣ አሁን እንደዚህ ሳይሆን ይሄ የአማራ ብድርና ቁጠባ ተቋም ህንፃ ነው። አሁን ወደ ጠባሲ ጉዞ እያደረግን ነው ማለት ነው። ስለዚህ ሶስት ሰዓት የፈጀ ቪዲዮ አለኝ፣ አንድ ሰዓት የፈጀ ቪዲዮ አለኝ። ሌላኛው ቪዲዮ የኢትዮጵያ ልማት ባንክ አንደኛው የደብረ ብርሃን ቅርንጫፍ እዚህ ጋር ነው። እሺ፣ ከዚያ ከአንድ ሰዓቱ በላይ ማለት ነው። ከአንድ ሰዓቱ በላይ ይሄኛው ስንት ደቂቃ እንደሚሆን አላውቅም። ምናልባት ሶስተኛው ረጅሙ ቪዲዮ ሊሆን ይችላል። የአንድ ሰዓት ከስድስቱን የሚበልጠው ከሆነ ሁለተኛው ቪዲዮ የመሆን እድል አለው። እንደ ባትሪ ሁኔታ ይወሰናል። እሺ፣ የመንገድ ጠራጊዎች፣ በነገራችን ላይ እኛ የምንጥለውን ቆሻሻ መቀነስ አለብን። በጣም ነው የሚያሳዝኑት። አንዳንዶቹ ከእኛ እናቶች በላይ እድሜ ያላቸው ከእያንዳንዳችሁ እናቶች እድሜ በላይ ያላቸው ሊሆኑ ይችላሉ። ማጽዳት አለብን እና እኛ ራሳችን አካባቢ ንጽህና መጠበቅ እዚህ ላይ የሆነ ፕሮጀክትን ሀሳብ ያላቸው ቆሻሻዎቹ በየቦታው እንዲቀመጡ ሰውም የባህሪ ለውጥ እንዲያሳይ ማሳየት የምንችለው እድል ሊኖረን መስራት የምንችልበት እድል ሊኖረን ይገባል ማለት ነው። ያንን በጣም እመክራለሁ። ቲቸር እንትና ቲቸር ለገሰ የሚናገሩት ነገር አላቸው። የእኛ ትምህርት ቤት 1500 ነው ሯጭ ሆኖ የሄደው ደብረ ሲና ለውድድር ሄዶ በጣም ሲደክሞ የእግሩ ራሱ አረጋገጥ ለየት አለ። ብጨብጨብጨብጨብ ነው የሚለው። ይህን እንትን እያያችሁ ድልድይ እንደ አዲስ አበባ ተሰርቶ ነው። ይህ መንገድ ሰው አላሳልፍም ብሎ ተሰርቶ ነው ማለት ነው። አዲስ ነው፣ እየተሰራ ነው። ይሄ የደብረ ብርሃን ያው በአረቄ ላይ አንድ ቪዲዮ ሰራለሁ። የደብረ ብርሃን አረቄ እየተጫነ ነው የሚሆነው ወደ አዲስ አበባ ወደ ሌላ ቦታ
ሊሆን ይችላል የኔ ግምት ነው። እና ቲቸር ለገሰ ነፍሳቸውን ይመርና እሳቸው እንዳሉ ጨብ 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 እያረኩ እየኩኑ ደክሞኛል ማለት ነው። እግሬ እዚያ ማዶ ሚሌኒየም አካዳሚ ወንድ ህንፃ የሰራው ማስፋፊያ እንሰራለን ሲባል ነበር። የደብረ ብርሃን ጤና ሳይንስ ኮሌጅ ይታየናል እዚህ ጋር። በክልሉ ካሉ ጤና ሳይንስ ኮሌጆች ውስጥ አንዱ ነው ማለት ነው። ወደ አዲስ አበባ የሚወጡት ዘግይተው የሚወጡት መኪኖች እየወጡ ነው። ስለዚህ የተለያዩ ቪዲዮዎች ሰርቻለሁ፣ በእንግሊዝኛም በአማርኛም እየሰራው ነው። እና አጫጭር ቪዲዮ የሰራኋቸው አንድ ልጅ ያለው ሲደብር እየሰራቸው ነው የሚመስለው። ዝም ብለህ ካሜራ ባገኘው ቁጥር እየቀረጽ ያለው ነገር አለ መሰለኝ አለ በትክክል ወጣቶች መካከል ፈረንሳዮች የሰሩት ይሁን እንደዚያ ነው። ግን አገልግሎት እየሰጠ አይደለም። ይሰጣል ብዬ አስባለሁ። አንድ አራት ማዕከላት እንደዚህ አሉ። እሺ፣ ጋራ ድንቁ ማዶ ይታየናል። ወደ ጠባሴ እየሄድን ነው። የወተት ልማት አንድ ድርጅት አነስተኛ ድርጅት አለ እዚህ ጋር ላሜ ዲየሪ የአበሻ ቢራ መኪና ሄደ